ሰላም ተነስተልን የተከበራችሁና የተወደዳችሁ የፕራይም ሚዲያ ተከታታዮቻችን ሳምንታዊ ፕራይም ተነታኛችን ጀምሯል። በተመረጡ ርዕሰ ጉዳዮች ላይ ቆይታ ያደረገ ከናንተ ጋር የሚዘልቅ ፕሮግራማችን ነው። ዛሬም ሁለት ርዕሰ ጉዳዮችን መርጠን ስቱዲዮ ተገኝተናል። በመጀመሪያ የምንመለከተው ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት ለህዝብ ተወካዮች ምክር ቤት በሀገሪቱ ወቅታዊ ጉዳይ ላይ የሰጡት ማብራሪያና በማብራሪያው የተነሱ ዋና ዋና ጉዳዮችና እንድምታቸው ምን ይመስላል የሚለውን በትንታኔ ወደ እናንተ ምናደርስ ይሆናል። ሁለተኛው ከውጪ የምንመለከተው ጉዳያችን የኢራን ጉዳይ ይሆናል። ኢራን ታዋቂ ሳይንቲስቷ የኒኩለር ቦምብ አባት የሚባለው ባለፈው ሳምንት መጨረሻ ተገሎ ነበር። ይህንንም ተከትሎ ኢራን ያጸፋ ምላሽ እርምጃዎችን ተወስዳለች በሚል በዚህ ሳምንት ውጥረቶች ነግሷል። እስራኤል በተለያዩ ሀገራት የሚኖሩ ዜጎቿ ጥንቃቄ እንዲያደርጉ እያደረገች ትገኛለች። የኢራን የኒኩለር ጉዳይም ዳግም ተመልሶ መነጋገሪያ ሆኗል። ይህን ጉዳይ በትንታኔ የምንመለከት ይሆናል። ባልደረባዬ ዘላለም መሉና እኔም ማሳየናቸው ክፍሌ ከእናንተ ጋር ቆይታ እያደረግን የምንቀጥል ይሆናል። ዘላለም ሳምንቱ እንዴት ነበር? እንዴት አየው ሳምንቱን ከሚለው እንነሳስኪ። ሳምንቱ እንግዲህ ዛሬም ለዚህ ጠረጴዛ እንዳመጣ ነው ዋናው ጉዳያችን በዚህ ሳምንት የጠቅላይ ሚኒስትሩ የፓርላማ ንግግር ነበረ። ይህ ደግሞ የፓርላማ ንግግር በአጠቃላይ ከስልጣናቸው መነሻ ጀምሮ ባለፉት 3 አመታት የነበረውን ሂደት በይበልጥ በግልጽ የተናገሩበትም ከምክር ቤቱ አባላትም ጥያቄ የተነሳበት ጊዜ ነበርና ሳምንቱ ትልቅ ትኩረት ሀገራዊ ጉዳይ ሆኖ የቆየ ይመስለኛል። እሱን ጉዳይ ነው በዝርዝር የምንመለከተው። ተመልካቾቻችን እንግዲህ ጠቅላይ ሚኒስትሩ ከመጀመሪያው እስከ መጨረሻ ያለውን ጉዳይ የህወሓት ፓርቲ በኢትዮጵያ ላይ አንግሶ የቆየውን አምብሮ የነበረውን ጫና በተመለከተና የለውጡ ኃይል ላይ ደግሞ ከፍተኛ ጫና ሲፈጥር እንደነበረ ብዙ ያልሰማናቸውን ነገሮች ነው የነገሩንና ከእሱን ጀመር እስኪ። አዎ እንግዲህ ስልጣን በተረከቡ የስድስተኛ ቀናቸው ከፓርላማ ንግግራቸው ስልጣን ከተረከበው ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን አዲሱን ስልጣን ከተደቀቁ በኋላ በስድስተኛው ቀን ወደ ሶማሌ ክልል ነው የመጡት ጅጅጋ። በጅጅጋ ቆይታቸው እንግዲህ ትኩረት ይሰጠው የሚገባ ጉዳይ ነበረ። በተለይ ደግሞ በሁለቱ ክልሎች በኦሮሚያና በሶማሌ ክልል የነበረው ግጭት በተለይ ደግሞ በዛኛው አስተዳደር በአብዲ ማህሙድ ዑመር ጊዜ የነበረው ነገር ትኩረት የሚሰጠው ነበር። ከጠቅላይ ሚኒስትሩ ቅድሚያ ተሰጥቶት ወደዛ አካባቢ ነበር የመጡት። ግን እሳቸው ስልጣኑን ከተረከበ በኋላ የኢትዮጵያ ሕዝብ ደስታውን ከገለጸ በኋላ ስልጣን እንዴት ሳቦታጅ ሊደረግባቸው እንደነበረ ያየንበት ትልቅ የፓርላማ ንግግር ነበር። ምክንያቱም ወደ ሶማሌ ክልል ጅጅጋ አትሄድም ተብሎ ነበረ በቀድሞው የደህንነት ኃላፊ። በአጋጣሚ ደግሞ እኔ እዛ ሶማሌ ክልል ነበርኩኝ በጋዜጠኝነት እዛ አካባቢ እና ስድስተኛው ቀን ላይ ነው የአካባቢው ሁኔታ አስጊ ነበረ። እንደሚታወቀው እውነት ነው የአልሸባብ ጉዳይ በቀጠናው ላይ አስጊ ነበረ። ግን ደግሞ የሆን ተብሎ ወደዛ አካባቢ አትሄድም የተባሉበት ምክንያት የጠቅላይ ሚኒስትሩን ስልጣን ከማቀጨጥ ሽባ ከማድረግ አኳያ ጅምሩ ያ ነበረ። ሁለተኛም ላይ እንደዚሁ ይቀጥላል። በእርግጥ ጠቅላይ ሚኒስትሩ ይህንን መረጃ ደርሶናል ወደዛ አትሄድም አልሸባቦች ሊገሉ ይፈልጋሉ ሲባሉ ይህን ካወክማ ተወጣው አይነት ነገር ነው አይደለ? የደህንነቱን ስራ አንተ ስራው ብለው ነው ወደዛ ሄዱት። እንደዚሁ ተመሳሳይም ቀጣይ ወደ ትግራይ ነው ሄዱት። ትግራይም ከሄዱ በኋላ ያው ከሌላው አካባቢ በተለየ መልኩ ትግራይ ሰላም ነች፣ ሌላ አካባቢ ነው ትገደላለህ የሚባሉት እንጂ ትግራይ ትገደላለህ የሚላቸው ማንም እንደሌለም ተናግረዋል። እና ወደዛ አካባቢ ሲሄዱ ደግሞ ህዝቡ ከጠቅላይ ሚኒስትሩ ጋር ከአዲሱ የለውጥ አመራር ጋር ምን ያህል ተቀባይነት እንዳለው የታየበትም ስብሰባ ነበር። ያ ስብሰባ በአጠቃላይ በመላው ኢትዮጵያ ያን እንቅስቃሴ ሲያደርጉ የነበረው አቀባበል ትልቅ አቀባበል ነበረ፣ ትልቅ ድጋፍም ነበረ። በተለያዩ ቦታዎች ሂደዋል። ወደ አምቦም ሂደው እንግዲህ አምቦ ደግሞ ኦነጎችን ሊገሉ ይፈልጋሉ እና መረጃውም ደርሶናል እንዳትሄድ ተብሎ ነበረ። ከዛ በፊት ከስልጣን ወር በፊት አምቦ ሂደው ብዙ ስራዎችን እንደሰሩ እንዲሁም ደግሞ የኦሮሚያ ክልል ጸጥታ ጉዳዮች ጋር የጸጥታ ተባባሪዎች ጋር ተባብረው ያንን የአምቦ ጉዟቸውን እንዳልገቱት እንደሄዱ ከህዝቡም ጋር እንደተገናኙ ተናግረዋል። በአጠቃላይ ብዙ ክልሎች ሂደዋል። ግን የመጨረሻው ማኖ ነካሁበት የሚሉት አባባል አልሳቸውም። ማኖ የነኩበት ወደ አማራ ክልል ጎንደርና ባህር ዳር በሄዱበት ሰዓት የቅማንትና የወልቃይት አስመላሽ ወይም ደግሞ የማንነት አስመላሽ ኮሚቴ
የሚባሉ ቡርኖች አሉ። እንግዲህ እነዚህ ኮሚቴዎች የማንነትን ጥያቄ አንስተው በተለያዩ በተለይ ደግሞ የፖለቲካ መጠቀሚያ ኃይሎች እርዳታ ፋይናንስ እገዛ እንደሚበረታቱ ወይም ደግሞ ጥያቄ እንደሚያነሱ ይታወቃል። እና ወደዛ አካባቢ ሲሄዱ ኮሚቴዎችን አዋርተዋል። ግን ለደህንነቱ በተለይ ደግሞ የጸጥታ መዋቅሩ የመጨረሻ ከጠቅላይ ሚኒስትር ሆድና ጀርባ የሆነበትም መነሻው እሱ ነው ይላሉ። እሳቸው እንደ አንድ ሀገር መሪ በኢትዮጵያ ውስጥ የሚገኙ ኮሚቴዎችን በአካባቢው ሂደው ያናገራሉ። ይሄ ግዴታው ነው፣ የጠቅላይ ሚኒስትሩ ግዴታቸው ነው። ግን ደግሞ ለምን ይህንን ኮሚቴ አናገርክ የሚባለው ነገር መሻከር የመጣው እንደውም ደግሞ በቀድሞ የደህንነት ክፍሎችና በጠቅላይ ሚኒስትሩ በአጠቃላይ አልታዘዝም አይነት የመጣው ከዛ በኋላ ነው ይባላል። እንግዲህ እዚህ ጋር ብዙ ጉዳይ ማንሳት ይቻላል። ጠቅላይ ሚኒስትሩ የቤተ መንግስት አሻንጉሊት ብቻ ለቲቪ ብቻ የሚቀርብ አጠቃላይ ትናንት ከትናንት ወዳ የተሰራው በመለስ ዜናዊ በቀድሞ ጠቅላይ ሚኒስትር እንዲሁም በኃይለማርያም ደሳለኝ በቀድሞ ጠቅላይ ሚኒስትር የተሰሩ የደህንነት ስራዎች አሉ። እነዛ ስራዎች ቤተ መንግስቱን ከሚኒሊክ ጀምሮ ወይም ከጃንሆይ ጀምሮ ሳይሰራ በዛው ቆይቶ የቆሻሻው የፕላስቲክ ቤቱ የዛፉ ጥርቅም ብስባሹ እዛው ኦንሊ የእሳቸው ጽህፈት ቤትና የእሳቸው ማደሪያ ብቻ ይሆናል የሚታደሰው። ላይን ግቡ እንዳልሆነ የትም መንቀሳቀስ እንደማይቻል አንዱን ላይን አልፈ ሁለተኛው ሌላ ይጠብቀሃል። መንቀሳቀሻ እንዳጡ እንደ ጠቅላይ ሚኒስትርም ሳይሆን እንደ ተቀማጭ። በአጠቃላይ ግን ቀድመን እንዳነሳ ነው ስልጣናቸው የታሰበው ምንም ጠቅላይ ሚኒስትሩ ቢመጣም ከቤተ መንግስት ብንለቅም አዲስ አበባ ላይ ሆነን ስልጣኑን እናስቀጥለዋለን። ሳቦታጅ እንደመደረገ አይነት ነገር ታስቡበት የተሰራ ስራ መሆኑንም የኢትዮጵያም ህዝብ ደግሞ ከጠቅላይ ሚኒስትሩ ንግግር እንደተረዳው ምን አይነት መዓቶችን ምን አይነት ችግሮችን አልፈው እንደመጡ የተረዳበትም ጊዜ ነበር። በዚህ ሳምንት የፓርላማ ንግግራቸው ላይ ሰፊ ርዕሰ ጉዳዮች ተነስተው ሰፊ ማብራሪያዎች የተሰጡባቸው ጉዳዮች አሉ። አሴ አንተም ጋር ብዙ አሉ፣ እናነሳቸዋለን። እስኪ እነሱ ነው ጠቅላይ ሚኒስትሩ እንግዲህ በንግግራቸው ሶስት ምዕራፎችን አልፈን መተናል ብለዋል። ጠቅለል ስናደርጋቸው የመጀመሪያው የለውጡ ኃይል ለውጡን ይረከባሉ የተባሉ ሰዎችን የማስፈራራት መሳሪያ ጠምዶ በሚሰሩበት መስሪያ ቤት ጭምር የማስፈራራት የመያዣ ትዕዛዝ የማውጣት ስራዎች ሲከናወን እንደነበር አንስተዋል። በሁለተኛ ላይ አንተም እንዳነሳው ቤተ መንግስትም ከገቡ በኋላ ደግሞ ምንም የማይወስኑ እንደውም ምንድን ያሉት ዘመናዊ እስር ቤት ያለ ጠቅላይ ሚኒስትር እንዲሆን የጸጥታ መዋቅሩን የኢኮኖሚውን በመቆጣጠር እንደዚህ አይነት ስራዎች መሰራታቸውን አንስተዋል። በሶስተኛ ደረጃ ያነሱት አሁን የተፈጸመው በትግራይ ክልል እየሆነ ያለው ነገር ሁለት ሀገራትን እንደ ምሳሌ አንስተዋል። የአሜሪካ ሲቪል ዋር የእርስ በርስ ጦርነትን እንዲሁም የታይዋንና የቻይና ጉዳይን በተለይ የኮሚንታንግ ፓርቲን አንስተዋል። የኮሚንታንግ ፓርቲ እንግዲህ ቻይናን ታይዋንን ከቻይና እንዴት እንደገነጠለ እሱን ስትራቴጂ በመጠቀም ትግራይን ከእናት ሀገሯ ከኢትዮጵያ ለመገንጠል የተደረገውን ስትራቴጂ አንስተዋል። በዋናነት ይሄ ኮሚንታንግ የምንለው ፓርቲ በቻይና ውስጥ በ21 ዓመታት በስልጣን ላይ ቆየ ፓርቲ ነው። በተለይ በስልጣን ላይ በነበረበት ጊዜ ከ1927 እስከ 48 በነበረው 21 ዓመታት በሀገሪቱ በጣም ተጽዕኖ ፈጣሪ ፓርቲ ነበረ። በ48 የቻይና ኮሚኒስት ፓርቲ የማኦ እንቅስቃሴ ሀገሪቱን እየተቆጣጠረ ሲመጣ ይሄ ኮሚንታንግ ፓርቲ ንብረቶችን አስቀድሞ አሰባስቦ በርካታ ወደ 2 ሚሊዮን የሚሆኑ የመንግስት ሰራተኞችን አስኮብልሎ የመንግስት መስሪያ ቤቶችን ጭምር ወደ ታይዋን ወስዶ መንግስት መሰርቷል፣ በዛ ጊዜ ማለት ነው። በህወሓት በኩልም እንዲህ አይነት ምልክቶች በስፋት ታይተዋል። በርካታ ተራ የመንግስት መስሪያ ቤት የሚሰሩ የመንግስት ሰራተኞች እንዲኮበልሉ ተደርጓል። የፌዴራል ፖሊስ አባላት ኮብልለዋል። የመከላከያ ሰራዊት አባላት አስቀድመው ኮብልለዋል። ሀብት ንብረት የኢትዮጵያ ተዘርፏል። የመጨረሻ መጫወቻ ካርታቸው የኮሚንታንግ ፓርቲ እንዳደረገው ትግራይን እንደዛ ለማድረግ ሄደዋል ያሉት ጠቅላይ ሚኒስትሩና አሳማኝ የሆነበትና ይህ ደግሞ የመጨረሻ የሆነው የመከላከያ የኢትዮጵያን ጡራ ሀብት የሆነው መከላከያን ንብረት የጦር ሰራዊት ትጥቆችን መዝረፍ ሚሳይሎችን መዝረፍ ነው። ይህንን እንግዲህ የኢትዮጵያ ህዝብ አልተቀበለም። 50% የሚሆነው የመከላከያ ኃይል የጦር መሳሪያዎች፣ የመሳሪያ ዲፖዎች፣ ሮኬቶች፣ ሚሳይሎች በዛ አካባቢ ብቻ ነው የሚገኙት። ይህን ሀብቱ ካደረገ በኋላ እንደ ታይዋን
ራስ ገዝ አስተዳደር ሊመሰረት ይችላል ወይም በኢትዮጵያን ላይ ሌላ ተጽዕኖ ሊያመጣ የሚችል ፓርቲ ለማድረግ የኮሚንታንገን ስታይል ወይም ሪዮት ዓለም በመከተል የፈጸሙት ነገር እንደሆነ አንስተዋል። የኢትዮጵያ መንግስትም ከአሜሪካ ሲቪል ዋር ጋር የሰሜኑና የደቡቡ መካከል በተነሳው የርስ በርስ ጦርነት የደቡቡ ራሴን የቻልኩ ራስ ገዝ አስተዳደር ነኝ ሀገር ነኝ ብሎ ቆመ። አብርሃም ሊንከን ግን ይሄን አልቀበል ብለው ወደ 3 አመት ከመናምን የፈጀ የርስ በርስ ጦርነት አርገው እነሱ እንዳረጉትም እኛም የሚወጡበትን ቦታ ነው ዘጋነው ወደ ውጪ የሚወጡበትን ቦታ ዘጋን። አብርሃም ሊንከንም በዛን ጊዜ በአሜሪካ በነበረው የርስ በርስ ጦርነት ይሄ የደቡቡ ኃይል ራሴን ችያለሁ ብሎ ይቆመው የሚወጣበትን መንገድ በመዝጋት አሸናፊ ሆኗል። እነሱ በ3 አመት ከመናምን ነው እኛ ግን በ15 ቀን በ3 ሳምንት ነው አዎ በ3 ሳምንት አርገነዋል የሚል ያነጻጸሩበት በትግራይ ክልል የተደረገው ነገር ሀገርን የመገንጠልም ሶማሊያ ላይ አብዲሌ መሞከር ያድርገው ነበር የሚል ሐሳቦችንም አንስተዋል። እነሱ ነው እንግዲህ ቀደም ካነሳው ኮሚንታል በተለይ ደግሞ የቻይናን ፓርቲ ጉዳይ ካነሳን የታይዋን የተሳካበት የኮሚታንግ የተሳካበት ትልቁ ጉዳይ ሀገሪቷ ወደብ ስለነበራት በተለይ አሁንም ድረስ እኮ ራስዋን ይቻለች ለዋላ ያገር አይደለችም በቻይና ስር ነች ነው የሚባለው። የአንድ መንግስት ሁለት አስተዳደር እንደ ሆንግ ኮንግ አይነት ያለው ሲስተም ነው እንጂ ታይዋን ራውቅናም በአለም አቀፍ ማህበረሰብ እውቅናም የለም። ያው ቻይናን ፍራቻ የሚከተሉ ሀገሮች አሉ፣ ዌስተርን ፍራቻ እውቅና የሚሰጡ ሀገሮች አሉ። እስካሁንም የቻይና ግዛት እንደሆነች ነው የቻይና መንግስት የምታምነው። ዌስተርኖች ደግሞ በቀጠናው የቻይና ለማዳከም የሚፈልጉት በታይዋንና በሆንግ ኮንግ አካባቢ እንደዚህ አይነት ስራዎችን መስራት ስለሚፈልጉ እንደ ቻይና ለማፈራረስና በኢኮኖሚ ለማዳከም የሚጠቀሙበት እነዚህ ሁለት ትናንሽ ሀገሮች ናቸው። የትግራይም ወይም የህወሓት አካሄድ ከዛ ጋር የሚያመሳስለው ነገር አለ ብለዋል። ግን የማይሆንበት ትልቁ ነገር ወደብ የለም ከሀገራት ድንበር ጋር የሰላም ውሳኔም ሰጥቶ የሚያሳልፍ የለም። ቀጣይነት ያለው ግጭትን ወደ ማባባስ ደረጃ ካልሄድክ የምታገኘው ነገር ምንም እንደሌለ ነው የሚናገሩትና ከዚህ አንጻር የአሜሪካንም የርስ በርስ ጦርነትን ማየት እንችላለን። እንግዲህ የአሜሪካን የርስ በርስ ጦርነት ለ3 አመት የፈጀ የአብርሃም ሊንከንን ታጋሽነትም ማየት እንችላለን። እንግዲህ ብዙ ጊዜ ታግሰው ነበረ። በተለይ ደግሞ በሰሜኑ የጥጥ በደቡቡ የጥጥ አምራች አካባቢ በርካታ የሰው ኃይል ጉልበት ስለሚፈልጉ ጥቁሮችን ካለ ነጻነት ካለ ዲሞክራሲ ሰብአዊ መብት ሳይሰጧቸው የጥቁሮችን በዝባዥነትን ስለሚፈልጉት የአብርሃም ሊንከን ፖሊሲ እና ስትራቴጂ ለደቡቦቹ አዋጭ አልነበረም እና በዚህ ምክንያት እኛ ከጥቁር ጋር እኩል የምንሆንበት ሀገር አንፈልግም ወደ ማለት የሄዱበትም ደረጃ ነበረ። ግን በአሜሪካን ታሪክ ጥቁር ጠባሳ የሚባለው ደም አፋሳሽ ነበረ። እንደተጠበቀው እኛ ሀገር ደግሞ ያ ነገር አልመጣም። እንግዲህ በሶስት ሳምንት ነው ይህንን ዘመቻ ህግ የማስከበር የሀገር ህልውና በማለት ወደ ዘመቻው የተገባው። በዚህ ዘመቻ በርካታ ጉዳዮች ያው ወደ ጦርነት ነው የምገባውና በርካታ ጉዳዮችን ልትፈራት ይችላል። ምናልባት የማህበረሰብ አካባቢው ወደ ቀውስ መባባስ ችግር ማስከተል የታሪክ ቁርሾም ይፈጥራል ተብሎ ይታሰባል። ግን ደግሞ ይሄንን የህወሓት መንግስት ጁንታ ብሎ የሚጠራው ለበርካታ ጊዜ እንደተዘጋጀበት ከመጀመሪያው ጀምሮ ዶክተር አብይ አህመድ ከስልጣን እስከተረከቡበት ጊዜ ጀምሮ ቀደም ሲል ያነሳነውም ይህንኑ ነውና እየሰሩ ነበር ስራቸውን። እንግዲህ ይሄ ለውጥ መጣም አልመጣም ያሉት ነገር አለ ዶክተር አብይ በዚህ በፓርላማ ንግግራቸው። የሀገሪቱ ትልቁ የኢኮኖሚ ፓወር አንድ ቦታ አካባቢ እንዲከማች ይፈለግ ነበረ። በእርግጥ የኢትዮጵያ የጦር ታሪክ የሰሜን ጦር ታሪክ ነው። ምናልባት በዚያድ ባሪ 1969 የምስራቅ ጦር ታሪክ ከሌለም በስተቀር አብዛኛው ታሪካችን የሰሜን የጦር ታሪካችን ሰሜን ላይ ነው ያለው። አሁንም በ1991 የኢትዮጵያን ካላንደር የገጠመን ከኤርትራ ከትናንት ወንድም ሀገር ጋር ወይም ደግሞ ከትናንት ወንድም ህዝቦች ጋር የገጠመን ጦርነትም በዚሁ በሰሜን አካባቢ ነው። ስለዚህ ያ ሰበብና ምክንያት ተደርጎ የቢሾፍቱ የነበረው የደብረ ዘይት አየር ኃይል ወደ መቀሌ ሂዷል።
የሀገሪቱ በመስራቅ በመምራብ እና በተለያየ አካባቢዎች የነበሩት የጦር አደረጃጀትና የጦር ኃይላችን ወደዛው አካባቢ ሄደዋል። ስለዚህ በማን ነው የቀረው? ጠቅላይ ሚኒስትሩ እንዳሉት ይሄ ነገር በመከላከያውም በደህንነቱም ብቻ አይደለም ብለዋል አይደል? አሲ መከላከያውም በእነሱ የተያዘ ነበር፣ ደህንነቱም እነሱ የተቆጣጠሩት ነበር። ከነሱ እንዳይወጣም ተደርጎ የተሰራ ነበር በፓርቲው ቁጥጥር ስር ማለት ነው። የሚፈልገው የሚያቀደው ነገር አለ። ከዛ ውጭ እንደ መከላከያውና እንደ ደህንነቱ የሀገሪቱ ትላልቅ የኢኮኖሚ ጉዳዮችም ከእጃቸው እንዳይወጣ ትላልቅ ስራዎች ተሰርተዋል። ሉክ ኢፈርት ማንሳት ይችላል። በእርግጥ እንደ ኢፈርት አይነት ገንዘብ ባይኖረውም የአማራ ክልል የባዕዴን ፓርቲም የራሱ ንብረት አለው። ያው አንዳንዴ ብቻውን ፈጠረ ለአለማስባል እንግዲህ እንደ ኦሮሚያም ክልል ኦህዴድም የደቡብ ክልልም እንደዚህ ልፈጠር ትችላል። ግን በጣም ሰፊ ልዩነት ያለው የንብረት ክፍፍል ነበረ። ለምሳሌ በሀገሪቱ ትላልቅ የኢንቨስትመንትና በተለይ ደግሞ የፋይናንሻል ሴክተርን አንድ ጠቅሎ በመያዝ የመንግስት ሴክተሮች አሉ። ከመንግስት ሴክተሮች በኋላ ደግሞ ሁለተኛው የአላሙዲን የሚድሮ ካምፓኒ ነው። የአላሙዲን ካምፓኒ በኋላ ደግሞ በቢሊየን ዶላር የሚያንቀሳቅሰው ኢፈርት ነው፣ የህወሓት ድርጅት የሆነው ማለት ነው። ይሄ ድርጅት ካመጣጡ ጀምሮ አታውቀውም። አንደኛ ከዊ አር ዘ ወርልድ ሚል የ1977ን የድርቅ ሁኔታን በተመለከተ በነ ቦቢ ጊልዶፍ የተሰባሰበ በነ ማይክል ጃክሰን በነ ስቲቭ ወንደርስ የተዘጋጀ ኮንሰርት ነበር። የዛ ገንዘብ መጥቶ ለእኛ ተሰጠን። ዓለም አቀፉ ማህበረሰብ የሰጠንን ገንዘብ ንግድ በንግድ ቀይረን ነው በረታንበት ይባላል። አንዳንድ ሀሳብ አንሺዎች ደግሞ ተንታኞች የሀገሪቱን እንደገቡ አካባቢ በሀገሪቱ የተለያዩ አካባቢዎች ወደ ሰሜን የሚሄዱ ንብረቶች ነበሩ። ከነዛም ያው ሀብቴ ማከማቸት ስራው ተጀምሯል ከዛ ጀምሮ። ስለዚህ ይሄ ፕላንና እቅድ ከጫካ ጀምሮ የታሰበ ነው። ኢትዮጵያ እጃችን ላይ ብትወርቅ እንዴት አድርገን እንመራታለን? እንዴት ነው ቀጣዩን 50 ዓመትና 100 ዓመት ተብሎ የተጠነሰሰ ነው ብለው የሚያስቡ ወይም የሚከራከሩም ሰዎች አሉ፣ በማስረጃ ማለት ነው። ስለዚህ የሀገሪቱ የደህንነትና የመከላከያ ጉዳይ ብቻ ሳይሆን በአንድ ፓርቲ እዝ ስር ሲተዳደር የነበረው ኢኮኖሚውም፣ መብራቱም፣ ቴሌውም፣ ባንኩም በተለያዩ ሴክተሮች የአንድ ፓርቲ የበላይነት የነበረበት ነበረ። ጠቅላይ ሚኒስትር ባለፉት 3 ዓመት ትላልቅ ስራዎችን ሰርተው ባላንስ ለማድረግ ተሞክሯል። ይሄ የጊዜ ጉዳይ ነው። በፍትሐዊ ድልድል ለማድረግ ጊዜ ያስፈልጋል፣ ዲሞክራሲ ያስፈልጋል፣ ብዙ ነገሮች ያስፈልጋሉ። አሁን በ3 ዓመት ግን ሊመጣ የሚችለው ባላንስ የሆነን ነገር ለመፍጠር ተሞክሯል። ግን የመከላከያና የደህንነት ተቋማት የኬሪየር ጉዳይ ነው ብለዋል አይደለ? በተለይ ደግሞ ሙያዊ ነው። ምክንያቱም አሴ አንድ ብሔር ነው፣ ዘላለም አንድ ብሔር ነው። ስለዚህ የብሔር ስብጥሩ እኩል እንዲሆን አሴን አንስቶ አንድ ቦታ ዘላለምን አንስቶ አንድ ቦታ አይሆንም። የፕሮፌሽን ጉዳይ ነው። መሰልጠን አለብን አይደለ? በተለይ ደግሞ ከመኮንን በኋላ እስከ ሻለቃ ድረስ ዝም ብሎ አይሰጥም ነው የተባለው። ከዛ በኋላ የፖለቲካ ሹመት ልሰጥ ትችላለ ምን ያሉት እና አስቸጋሪ ነበረ። በዚሁ ላይ የምታነሳቸው ጉዳዮች በእርግጥ ሰፊ ነው የተነሳው ጉዳይ። ከጎረቤት ሀገር አንጻር የነበረን ሰላም ወዳድነትና ትስስራችን ዛሬ ላይ ላለንበት ለገባንበት ቀውስ መጥቀሙም፣ ከዛ ውጭ ደግሞ የመከላከያ ጥንካሬ፣ ጀግንነት፣ መቀሌን ለመያዝ የተደረገው አንድ ሰው ሳይሞት የተደረገው ጥረት፣ የትግራይ ህዝብ የመከላከያን ሰራዊት እንዴት እንደተቀበለው ይህንን ማንሳት እንችላለን። ሲ አዎ፣ በርካታ ነገሮችን ነው ማንሳት የምንችለው። እንግዲህ ጠቅላይ ሚኒስትሩ በንግግራቸው ሲጠቀልሉት የዚህ ቡድን የህወሓት ቡድን ዋና ጉዳይ ሆኖ የተነሳው እኔ ካልመራው እኔ ሀገሪቷን ካላስተዳደርኩ ትፍረስ፣ ብትፈርስም ምንም አይደለም። መጀመሪያም ሲነሱ እንግዲህ የትግራይ ነጻ ለማውጣት ነው ብለው የተነሱት እነዚህ ደደቢት የገቡት የተማሪዎች ትግል መጀመሪያ ማርክሲስት ሌኒኒስት ነን ብለው ነው ያወጁት የሚል ርዕዮተ ዓለም ይዘው ነው የገቡት። ከትንሽ ጊዜ በኋላ ግን የማኦን አዲሱ አብዮታዊ ዲሞክራሲ ና የምንከተለው ብለው እሱን መከተል ጀመሩ። የሩሲያም የቻይናም የተበረዘ ነው በማለት ወደ ስታሊን ተሸጋገሩ። የስታሊን ህዝባዊ አብዮታዊ ዲሞክራሲን ነው የምንከተለው ሲሉ አወጁ። እንደውም አብዮታዊ ዲሞክራሲን የኤምበር ሆጃን የአልባኒያን ኮሚኒዝም ነው የምንከተለው ሲሉ ኤምበር ሆጃ በማፈን ዜጎችን በመደፍጠጥ ሀገሪቷን በመክበብ በጣም ጥርነፋ ያለበት የኮሚኒዝም ስርዓትን በሀገሪቱ የገነቡ ዜጎችን ግን ያሰቃዩ ልማት የሚባለውን ነገር ግን ትንሽ በሀገሪቱ ልማት ያመጡ ናቸው ኤምበር ሆጃ። የእሳቸው ርዕዮተ ዓለም ነው የምንከተለው።
ብለው የሚከተሉ እነዚህ ሰዎች እንግዲህ ሲመቻቸው ኢትዮጵያን የሚያስተዳድሩ ሲከፋቸው ደግሞ በመጨረሻ ኢትዮጵያን በት ነው ትግራይ የሚሏትን የትግራይ አስተዳደር ክልል ለመመስረት የሚጥሩ መሆናቸውን አሳይተውናል ባሁኑ ሁኔታ ማለት ነው። ነገር ግን ህዝቡ ነው በዚህ ውስጥ ተጎጂ የሚሆነው። ለህዝባቸው ያስቡም እዛ አከባቢ ላለው ማህበረሰብ እንኳን ያስቡም ለስልጣናቸው እንጂ በዚህ አከባቢ ላይ የኢትዮጵያን እንግዲህ ተሰባጥረው ነው የሚኖሩት። ለነሱ እንኳን አስቡም እነዚህ ቡድኖችና ከራሳቸው ቡድን ሌላ ምንም የማይደንቃቸው ሰዎች መሆናቸውን በዚህም ማሳይተውናልና አጠቃላይ ከጎረቤት ሀገር ጋር ተያይዞ በተለይ ጠቅላይ ሚኒስትሩ ልክ ወደ ስልጣን እንደመጡ ከጎረቤት ሀገራት ጋር የፈጠሩት እርቅ፣ ከኤርትራ ጋር የፈጠሩት እርቅ፣ ከሱዳን ጋር የነበረው እርቅ በተመለከተ ለዚህ ኦፕሬሽን ትልቅ አስተዋጽኦ እንደነበረው እነዚህ ሀገራትም ስንሄድ አሁን በውስጥ እንደምንመለከተው ሱዳኖች ኢትዮጵያን ይወዳሉ፣ ጅቡቲ፣ ኬንያኖች የሚባለው ነገር የለም። ሰራዊት እስከ ማደራጀት ምስራቅ አፍሪካን እስከ መከፋፈል ህወሓት ሲሰራ እንደነበረ በበርካታ ሀገሮች በእናንተ ጦስ ነው ሱዳንም የተከፋፈል ነው እንደምትል ሶማሌም በቅርጫ ውስጥ ያለችው በኢትዮጵያ በህወሓት ሴራ መሆኑን ስዩም መስፍን የሚባል ሰው መድባችሁብን ኢጋድ ላይ መከራችንን አሳየን እስከ ማለት የሚደርስ ወቀሳ እንደነበር ይህንን የማሻሻል ስራ ጠቅላይ ሚኒስትሩ እንደሰሩ በግልጽ ሲናገሩ ነበር በመድረኩ ላይ ማለት ነው። እውነት ነው አሲ፣ እንግዲህ የጎረቤቶቻችንን ተፋቅረን ተዋደን መስራት እንዳለብን ግንኙነቱ የግለሰብ እንዳልሆነም አጽንኦት ሰጥተው ዛሬ ላይ የኤርትራ መንግስት በራቁቱን የሄደውን የመከላከያ ሰራዊት አልብሶ መልሶ ለውጊያ አዘጋጅቶ ይህን ድል ማምጣት ችሏል። ከህወሓት ጋር የነበረውን ፍትጊያ ማጠናቀቁ ዛሬ ላይ የገነባ ነው የግለሰቦች ሳይሆን ሀገር ለሀገር የተገነባ ትልቅ ጉዳይ መሆኑን ያየንበት ነው ብሎ አጽንኦት ሰጥቶታል። ሶማሊያ ስትሄድ እንደዚሁ ለሶማሊያ መፍረስ የህወሓት የደህንነት ስራ እጅ ርዝመት ዛሬ ሶማሊያ ጁባላንድ፣ ፑንትላንድ፣ ሶማሊላንድ እየተባለች ለአምስትና ለስድስት አገር ተከፋፍላ ኢቨን ፌዴራል ሪፐብሊክን እንኳን በሀገራቸው መመስረት ታቅቷቸዋል። አንድ ህዝብ፣ አንድ ቋንቋ ተናጋሪ፣ አንድ ብሔር፣ አንድ እምነትም ማለት እስከሚቻል 100% የእስልምና እምነት ተከታዮች ናቸው። እና ዛሬ ላይ ፌዴራሊዝሙን በከፍተኛ ፍላጎት ትፈልገዋለች፣ ግን አሁንም እንደ ሀገር መቆም አልቻለችም። ነገ ከነጎዳ የሚጠበቁ ነው። ወደ ደቡብ ሱዳን ስንሄድም እንደዚሁ እንዳልከው የስዩም መስፍን በኢጋድ ላይ የነበራቸው ስልጣን በሀገሪቱ በንዌርም በዲንቃም በነዛ ጎሳዎችና ብሔሮች መካከል የተፈጠረው እልቂት ወደ ፕሬዚዳንቶቹ መጥቶ ለሁለት ከፍሎ ይህንን በሀገራችን ላይ ይፈልጉትም ነበር። እነሱ ባላንጣነትን የዓለም አቀፉ ማህበረሰብ ገብቶ ጠቅላይ ሚኒስትሩ ተናግሮታል እኮ የደመቀ ቡድን የአብይ ቡድን እንዲባል የምስራቅ አፍሪካ ቀጠና እንደዚህ አይነት ጉዳይ ነው። ኬንያም ስትሄድ እንደዚሁ የኢትዮጵያ በጥባጭነትና እጅ መርዘም ይታወቃል። ኤርትራም ስትሄድ ባለፉት 30 ዓመታት በማዕቀብ ድቅቅ አድርጎ ሰውየው ምድረ በዳ አገር ሳይሆን ምድረ በዳ እንደሚመሩ እስኪመስሉ ድረስ ትናንት ኢትዮጵያ የተወቻትን ኤርትራ ዛሬም ታቅፈዋል የአስመራው ሰውዬ ማለት ነው። እና በአጠቃላይ በምስራቅ አፍሪካው የነበረን በደህንነቱም በጸባጫሪነቱም የምስራቅ አፍሪካ ሕዝብ ጠልቶናል። እዚህ ላይ በስተመጨረሻም የሀገር ውስጥ ጉዳይን ከማለቃችን በፊት መጥቀስ የሚፈለገው ወይም ደግሞ ማንሳት ያለብን በተለይ ደግሞ ከፓርላማው የጠቅላይ ሚኒስትሩ ውሎ አንደኛውን ጁንታ አባረን ሌላ ጁንታ እንዳንተካ የሚለው ፍራቻ ስጋት እንደ ሀገር መለስ ብለን ካየ ነው የሚያስፈልገን ነገር ነው። ምክንያቱም አንድ ጁንታ አባረን ሌላ ጁንታ ለመቀበልና ሌላ የዘመናት ቀንበርን በህዝባችን ላይ ለመያዝ አይደለም። ጁንታ ሁሌም ጁንታ ነው። ጥቅሙን አይደለ ደህንነቱን፣ ኢኮኖሚውን ለኔና ለኔ በሚላቸው ሰዎች ወይም ለኔ በሚላቸው ግሩፖች መበተን መያዝ ነው የሚፈልጉና ከዚህ አንጻር ልንጠነቀቅ ይገባል። ይህ ጁንታ ነው በብሔር ያባላን፣ በብሔር የምንጣላ ከሆነ ደግሞ እኛም ሌሎች ጁንታዎች እንሆናለን እስከ ማለት የደረሱበት ንግግር አለ። ከዚህ ውጭ ጨዋታው ተጫዋቹ ይቀየራል እንጂ ጨዋታው ቀጣይነት አለው ማለት ነው። አንዱ ጁንታ አባራ አንዱ ከመጣ ተጫዋች ቀየርክ እንጂ ጨዋታው በዛው ሜዳ በዛው እንትን ነው የምትሳተፉ እና መጠንቀቅ አለብን ብለው አንስተዋል። ሌላው ደግሞ የመጨረሻ የትግራይ ህዝብ ምን ያህል ሰላምና ዲሞክራሲ የናፈቀው መሆኑንም አሳይተዋል። በተለይ ደግሞ የመከላከያ ሰራዊት ወደ
ትግራይ ዋና ከተማ መቀሌ ሲገባ ማሳው ላይ የነበረው በማሳ ከዛ ውጭ ደግሞ ሽሬ አክሱም በተለያየ አካባቢዎች የነበሩ ኢቭን በኳላውዋቸው የመከላከያ ሰራዊትን ተብለው የተጣቸው መሳሪያ አምጥተው ያስረከቡም አሉ። በብዙ ጉዳዮች የምታቀው ነው መከላከያው ለ20 አመት በዛ ጉርጓድ ተዋልዶ አርሶ አጽዶ አንበጣባሩ ለ20 አመት እዛ ይኖሩ አሉ። የሄዱበትን አካባቢ የማያውቁ ከወለጋ ይሁን ካሪሲ ይሁን ከባህር ዳር ይሁን የሄዱበትን አካባቢ የረሱም አሉ። በወጣትነት እድሜያቸው የኢትዮ ኤርትራ ጦርነት 1991 ገብተው እዛው 20 አመት እና 25 አመት የቀሩ አሉ። አካባቢያቸውን የሚያውቁ የዛው አካባቢ ሰው አግብተው የወለዱ አሉ። ዛሬ ላይ እንግዲህ በዚህ እድሜ ጋፕ ብታዩ አባት ከልጁ ጋር ነው ማለት ነው። ምክንያቱም እያልን ነው ህወሓት ያሰለፈቻቸው ወጣቶች 16 እና 17 አመት ልጆች ከሆኑ ትናንትና ወታደር ሆኖ ወደዛ አካባቢ ሄደው ልጅ የወለደው ከልጁ ጋር ይጣላ ነው ማለት ነው። ከዚህ አንጻር አሁንም ይሄ ያረጀ የፈጀ አሳሳባችን መልሰን ከልሰን ሰላም እናገኝበትን ሁኔታዎች ማመቻቸት እንዳለብንም አጽንኦት ሰጥቷል። ሌላ ጉዳይ እንግዲህ ጠቅላይ ሚኒስትሩ ያነሱትና እኛ ወደፊት ኢትዮጵያም ለታስብበት የሚገባው ጉዳይ መከላከያ ሰራዊትና ወቃቀር በተመለከተ እንግዲህ በነበረው ወቃቀር ብረሰው በጣም መከላከያ ያለው አመለካከት ወደ መከላከያ የመግባቱ ነገር በዛው ውስጥ የሚፈጸመው ስርዓት ያማረረው ይመስላል። በተለይ የመከላከያ ሰራዊት አባላትን ለመመልመል ባደረግነው ጥረት ሰዋተናል ተቸግረናል። ከትልልቆቹ ክልሎች ኦሮሚያና አማራ እንኳን 1000 ሰው እንዴት ማግኘት ያቀተናል ሲሉ በመሬት ነው ጠቅላይ ሚኒስትሩ የተናገሩት። ምናልባትም ስርዓቱ ውስጥ ያለውን መዋቅሩን ሲነግሩን ነበረ። በአንድ አካባቢ ሰዎች የተዋቀረ በአንድ አካባቢ ለውናን ለማስከበር የማድረጉ ነገር ከሪዮተ ዓለሙ ጀምሮ አብዮታዊ ዲሞክራሲ ነው አንተ መመሪያ ለፓርቲ ያደርከነክ እስከ ማለት የደረሰ መከላከያ ውስጥ ችግር እንዳለ አንስተዋልሳቸው። ነገር ግን ማንንም ሰው መከላከያ ለመሆን እየጠላ ነው ኢትዮጵያ ውስጥ ይህ መሆን የለበትም። መከላከያ ማለት ራሱን ሰውቶ ሀገሩን የሚያድን ታሪክ የሚጽፍ ጀግና ጀግንነቱም ሲወደስ የሚከርም ሰራዊት ማለት ነው። የኢትዮጵያ ሰራዊት ደግሞ በዓለምም የተደነቀ ነው እና ለዚህ ሰራዊት አባል ሆን ሲባል ህብረተሰቡ በጉጉትና በፍላጎት ነው መቀበል ያለበት። ወደፊትም ይሄ መሻሻል አለበት። ህብረተሰቡ መከላከያ ካሌለ ሀገርም የለም ማለት ነው። ጠንካራ መከላከያ ካሌለ የኢትዮጵያ ጠላቶች በጣም ብዙ ናቸው። ከየጊዜ እየጨመሩ ነው የሚሄዱት። ኢትዮጵያ ደግሞ ህልውናዋን ለማስከበር በሀገር ውስጥ ብቻ ሳይሆን በውጭ መዝመት አለባት። ጥቅሟን በሚያስከብሩ በባህር ኃይልም ሊሆን ይችላል በሌሎች ሀገራትም ሊሆን ይችላል መዝመት አለባት፣ ጦሯን ማዘጋጀት አለባት። እና ይህንን በሚደረገው ጥረት ውስጥ እንግዲህ ሁሉም መሳተፍ አለበት። ልጆቻችንን የሀገር ስሜት እንዲኖራቸው አሁን ስትመለከት እንኳን ወታደርና ዘምቶ የመጣ ለሀገሩ የተዋጋና እኔ እዚህ ያልተዋጋው ሰው ለሀገር ያለን ፍቅር ይለያያል። የሀገር ፍቅር በውስጣቸው ተተክሎ ነው የሚመጣው። የሀገር ፍቅር ምን ማለት እንደሆነ ደምና አጥንት መከስከስ እንደሆነ ያውቃሉና ያንን ስሜትንም ለማጠናከር ይሄ ነገር መሻሻል አለበት። ያ ባይሆን ደግሞ አሁን ደግሞ እኛ ያለን ሰዎች ለመከላከያ ሰራዊት ክብር መስጠት አለብን። በሰልፍ ላይ በአገልግሎት ስፍራ ላይ ሊሆን ይችላል መረዳት አለባቸው። አሁን እንግዲህ በዚህ ጦርነት የአካሉም ይጎዳ አለ፣ ልጅ ያለው አለ፣ እዛ የተሰዋ አለ። ለእነሱ እንግዲህ አሁን ደስ የሚለው በቅርብ የተቋቋመው የጀግኖችና የህፃናት አምባ የሚለው በደርግ ጊዜ የነበረው የፈረሰው አዲስ የመመለስ ስራ መጀመሩን ሰምተናል። በጎ አድራጎት ድርጅቱ ነው የመከላከያን ልጆች የመከላከያን ሰዎች አጠቃላይ ሀሳቡ እንደዚህ ነው። እንደውም ዛሬ ትናንትና የወጣው ዜና ላይ በክቡር ፕሬዚዳንት ሳህለወርቅ ዘውዴ ሊቀመንበር ሆነዋል ማህበሩን ሊመሩ ማለት ነው። እሱ ነገር በጣም ጥሩ ነው። አሁን እንግዲህ እንደሰማነው በርካታ ሰራዊቶች ለሀገራቸው ሲሉ ተሰውተዋል በዚህ ቡድን በጠነሰሰው ሴራ። አሁን አባት ከሞተ ልጅን ማንም ያሳድገው? ያን የሚያውሰው ያ ልጅ ተበትኖ ያ ቤተሰብ ተበትኖ ሲያይ ደግሞ ማን ነው እንደዚህ እንደ ከሌ ልጆችን ለመበተን ነው የምዘምተው መባል የለበትም። ጀግና ነው ያ ሰውና በዛ ረገድ መሰራት እንዳለበት እና ህብረተሰቡም አመለካከቱን መቀየር እንዳለበት ለወደፊቱ ትኩረት ሊሰጠው ይገባል የሚል ሀሳብ አለኝ። በስተመጨረሻ እንደው እናንሳውና ወደ ሁለተኛው ጉዳያችን፣ በእርግጥ ሰፊ ነው ጉዳዩ ዋና ዋና ያልነው እና ያነሳ ነው የአረጀ ሽማግሌ በወጣትነት ጊዜ የወጣውን ዝንጀሮ በወጣትነት ጊዜ የወጣውን ተራራ
ወጣሉ ብሎ ነው ተፈጥፍቶ የሚሞት ይባላል። ጠቅላይ ሚኒስትሩም ይሄን አንስተዋልና በአጠቃላይ የዚህ ቡድን ሪዮት ዓለም የዚህ ቡድን አስተሳሰብ ከትናንት የመጣበት መንገድ ያበጀው አብዮታዊ ዲሞክራሲ 40 አመት ኢትዮጵያ ውስጥ በነገራችን ራሱ ያበጀው ሲስተማቲካሊ የገነባው አመጣዋለሁ ብሎ የተነሳበትም አላማ ቢኖረው ግን ስቲል እዛው ላይ የቀሩ ናቸው። ያረጀ አስተሳሰብ ያረጀ ወታደራዊ ስልት ወይም ወታደራዊ ፍልስፍና ዛሬም አላቸውና እነሱ ድሮ ላይ ቀርተዋል ነው የሚሉት። እንደውም ድሮ ላይ እንደቀሩ ማሳያም ይሄ ነው። ትናንት በያዙት የሙጥኝ ብለው እዛው ላይ ተቸክለው ዛሬም እንዳለቀቃቸው ትናንት የሚያቆቱን ወታደራዊ ፍልስፍናና የጎሪላ ፋይቲንግ ሁኔታ ዛሬ ላይ መተግበር ምን ያህል አስቸጋሪ እንደነበረ እንደሚታወቃል። የ30 አመት ጋፕ አለ። ዛሬ ላይስ የጎሪላ ፋይተር ሆነው እንደ ሀገር ይወጡ አሉ ወይ ብትል የለምና እንታገላለን ብለዋል። መጀመሪያ ከራሳቸው ጋር ይታገሉ፣ ከዘራፊ አስተሳሰባቸው ጋር ይታገሉ፣ አፍራሽ ከሆነ አስተሳሰባቸው ጋር ይታገሉ ብለዋል። መታገል ዛሬ ትግራይን ሙሉ ለቀህ ለማሸነፍ ነው ትግራይን ድንበር ለቀን የወጣ ነው። መጀመሪያ አዲስ አበባ ቤተ መንግስት ብለዋል እኮ ጠቅላይ ሚኒስትሩ። ከቤተ መንግስት ሲወጡ አይ አዲስ አበባ ሁነን እንመራለን፣ ከአዲስ አበባ ሲወጡ አይ ትግራይ ሁነን ነገሮችን አሁንም ጠቅላይ ሚኒስትሩ እንዳሉት ቤተ መንግስት አዲስ አበባ ለቀቁ፣ ትግራይ ገቡ፣ ትግራይ ለቀቁ፣ መቀሌ ዋና ከተማ ለቀቁ። ይሄ ሁሉ የተለመደበት የውሸት አፍራሽ ፕሮፓጋንዳቸው ህዝቡ ምን ያህል እንደሰለቸው ማየት እንችላለን። ዛሬ መከላከያ በገባበት በየትኛውም ቦታ ላይ የህዝቡን ድጋፍና አቀባበል ማየት እንችላለን። ይሄ አሁንም በአጽንኦት የሰጡት ከአፍራሽ አስተሳሰባቸውና ከአፍራሽ አስተሳሰባቸው ጋር መታረቅ ይገባቸዋል፣ መታገል ይገባቸዋል። ከኢትዮጵያ ህዝብ ጋር ወይም ከኢትዮጵያ መንግስት ጋር የሚታገሉበት ምንም ምክንያት የለም። የኢትዮጵያ ህዝብም ኢቭን አሁን የተረዳበት ሁኔታ ነው። ከጦርነቱ በላይም ባለፉት ሶስት ዓመታት ጠቅላይ ሚኒስትሩ የነበሩበት እሳት ወይም ደግሞ የነበሩበት ሁኔታ ምን እንደሚመስል መካሪም ዘካሪም አያስፈልገውም። የሰማቸው ይረዳቸዋል፣ ምን አይነት ሁኔታዎች አልፈን ዛሬ ላይ የቆምንበት እንዴት እንደመጣ መገንዘብ ይቻላል። ወደ ሁለተኛው ጉዳያችን መግባት እንችላለን። አዎ፣ የሀገራችን ጉዳይ እንግዲህ ሰፊ ነው። ሳምንትም እንግዲህ ሌሎች አዳዲስ ነገሮች ካሉ ተመልካቾቻችን ወደ እናንተ የምናደርስ ይሆናል። ሁለተኛ ጉዳያችን የኢራን ጉዳይ ነው። የኢራን ሳይንቲስት መገደል እንደ አዲስ የኢራንና የምዕራባውያኑ ዝግብን እንዳጦዘው ሰምተናል። ሳይንቲስቱ እንግዲህ ባለፈው ሳምንት መጨረሻ ላይ የተገደለው በዚህ ሳምንት ውጥረት ነግሷል። እስራኤል ዜጎቿን እስከ ማስጠንቀቅ ደርሳለች። በተለይ በአፍሪካ ሀገራት የሚኖሩ የእስራኤል ዜጎች ባሉበት እንዲጠነቀቁ፣ የእስራኤል ወዳጅ ሀገራት ላይም ጥቃት ሊደርስ ስለሚችል ጥንቃቄ መደረግ እንዳለበት እየተነገረ ነው። ይህ ሳይንቲስት እንግዲህ የኢራን የኒኩለር ቦምብ አባት ይባላል። ሲኒየር ሳይንቲስት ነው። ኢራን ግን ባለሙያ፣ ዝም ብሎ ባለሙያ ነው እንጂ የኒኩለሩ ጋር ግንኙነት የለውም ትላለች። እንግዲህ ከዚህ በፊት ብዙ ሳይንቲስቶች ስለተገደሉ ሰውየውን ሴቭ ለማድረግ ሰውየውን ለመንጠቅ ትንሽ የዲፕሎማቲክ ቋንቋው ይበዛል አይደለ? ዲፕሎማቲክ ቋንቋው ሆን ተብሎ ሰርተውበት ታርጌት አድርገውበት ነው እስራኤልን የገደሉት። ለረጅም ጊዜ ታርጌት እንዳደረጉትም ያው የዓለም አቀፍ መገናኛ ማህበረሰብ አሁንም እያወጡት ይገኛል። እንደውም የአሜሪካ መንግስት ከጉዳዩ ጋር ንክኪ ያላት እስራኤል ነች ብሏል። በግልጽ ቋንቋ ማለት ነው። ከረጅም ጊዜ በፊት ታርጌት እንዳደረገችበት ይታወቃል። ይሄ ሞሐሰን ፋክሪዛድ ስሙ አስቸጋሪ ነው አይደል? ሙሐሰን ፋክሪዛድ የሚባለው ሲኒየር ሳይንቲስት ነው። በኒውክሌር ማበለያው ወይም በዩራኒየም ማበልጸጉ ሂደት ላይ ኢራን አሉኝ ከምትላቸው ትላልቅ ሰዎች አንደኛው ነው። የኢራን ሳይንቲስቶች አገዳደል እንግዲህ በእስራኤል ታሪክ ውስጥ ሰፊ ምዕራፍ አላቸው አይደለ? ብዙ ጊዜ ገላባቸዋለች። እና እንግዲህ የኢራን ይሄ ቶፕ ኒውክሌር ሳይንቲስት ነው የሚባለው ሙሐሰን፣ የአሜሪካ ባለስልጣናት እንደሚሉት አሁንም ታርጌት የተደረገው መረጃ እንደደረሳቸው ከእስራኤል መረጃውም ከእስራኤል የደረሳቸው እና ሙሐሰን ፋክሪዝድ በእስራኤል ኢላማ ውስጥ ከገቡ ቆየት ቢሉም በትራምፕ አስተዳደር ማብቂያ ዘመን ግን ለምን ተገደሉ የሚለው ጉዳይ ደግሞ ትልቁ ጉዳይ ነው። በዚህ አስተዳደር ጊዜ እንግዲህ የትራምፕ አስተዳደር
ሁለት ወር ነው የቀረው። ጃንዋሪ 21 ነው እንግዲህ ስልጣኑን ለጆ ባይደን የሚሰጡት። አሁን ያለንበት አንድ ወር ከ20 ከምናምን ቀን ነው እንግዲህ፣ ዛሬ 4 ነው። ስለዚህ አንድ ወር ከ20 እና ከ15 ቀን ነው የሚቀረው ማለት ነው ስልጣኑን ለመረከብ። በዚህ አንድ ወር ከ20 ቀን ውስጥ አሴ ዛሬ የምናነሳቸው ብዙ ጉዳዮች አሉ። ሰፊ የመካከለኛው ምስራቅ የፖለቲካ ውጥንቅጥ በአንድ ወር ከ15 ቀን ውስጥ የምናይበት ጊዜ ላይ እንገኛለን። የአረብ እስራኤል ኖርማላይዜሽን ማየት እንችላለን። የሳይንቲስቱን መሞት ማየት እንችላለን፣ መገደል። አሜሪካ በይፋ ለነገ የጆ ባይደን አስተዳደር የዲፕሎማቲክ ጉዳዩን እንደ ኦባማ ጆ ባይደን ሊያንቀሳቀሱት ይችላሉ። አሁን ሳንክሽኑ ሊነሳላት ይችላል። ኢራን ጓጉታ እየጠበቀች ነው የባይደንን አስተዳደር፣ ምክንያቱም የትራምፕ አስተዳደር ምን ያህል እንደመታት ይታወቃል። ስለዚህ ከዚህ አንጻር የባይደን አስተዳደር ከመምጣቱ በፊት አንድ ወር ከ20 ቀን በዚህ አንድ ወር ከ20 ቀን ውስጥ ሰፊ ጉዳዮች እየተነሱ ነው። ይሄ ዲል ኦፍ ዘ ሴንቸሪ ማንሳት እንችላለን። የኢብራሂም አግሪመንትን ማንሳት እንችላለን። ሰፊ ጉዳዮችን ግን ከመካከለኛው ምስራቅ አንወጣም፣ እናነሳቸዋለን። አዎ፣ ከግድያው ጋር ተያይዘው እንግዲህ አንዳንድ መረጃዎችን ስናነሳ ይሄ ሳይንቲስት ከመገደሉ ከአምስት ቀን በፊት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮን፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ እንዲሁም የሞሳድ ዋና ዳይሬክተር ዮሲ ኮሃን ሆነው በሳውዲ አረቢያ ነበሩ። ከልዑሉ ጋር አውርተው ተመልሰዋል። ይሄ ለመገናኛ ብዙሃን ጥብቅ ሆነው በመገናኛ ብዙሃንም ሽፋን ያልተሰጠው ጉዳይ ነው። ከአምስት ቀን በኋላ ይሄ ሳይንቲስት መገደሉ ይፋ ተደረገ። ከዚህ ጋር ተያይዞ እንግዲህ የአሜሪካ እጅ እንዳለበት እየተነገረ ይገኛል። በግልጽ ለምን ተገናኙ? እነዚህ ሶስት ሀገራት የተገናኙበት ምክንያት ምንድን ነው? ያደረጉት ውይይትስ ምንድን ነው የሚለው ዋና ጥያቄ ሆኖ እየተነሳ ይገኛል። ለዚህም የአሜሪካ እጅ እንዳለባት ይነሳል። ከ2010 እስከ 2012 አራትም የሆኑ የኒኩለር ሳይንቲስቶች ኢራን ተገለውባታል። ይሄ አምስተኛው ነው። ከግድያው ጋር ተያይዞ እንግዲህ ኢራን የምታነሳው ሙጃሂዲን የሚባሉ በኢራን የሚታገሉ ይህን አብዮታዊ የኢራን አብዮታዊ እስላማዊ መንግስትን የሚታገሉ ሙጃሂዲን የሚባሉ ህዝቦች አሉ። ይሄ ፓርቲ እንግዲህ የግራ ዘመም የተማሪዎች እንቅስቃሴ እንደሆነ ይነገራል። ቀንደኛና ዋናው ተገዳዳሪ ፓርቲ በዛ የሚንቀሳቀሰው እንደ ህዝቦችን ወክሎ የሚንቀሳቀሰው የፓርቲ ነው። ከግድያው ጋር ተያይዞ የሰለጠኑ በሞሳድ ወደ 12 የሚሆኑ ገዳዮች እንደተመደቡ ይነገራል። በ2018 እንግዲህ ናታንያሁ ለህዝቡ በእስራኤል የመከላከያ ሚኒስትር አንድ ገለጻ ላይ የዚህን ሰውዬ ስም መዋስልን ሲናገሩ ነበረ። እስራኤል ከጠፋች ተጠያቂው ይህን ሰው ሁላችሁም በልባችሁ ያዙት፣ ይሄ ሰው ነው ዋናው የማስተር ማይንድ የሆነው የሁኔታው አቀነባባሪ፣ የኒኩለሩ ጉዳይን ስናነሳ ይህ ሰውዬ ነው ሲሉ ማንሳታቸውን ተከትለው እንግዲህ በጣም በተቀነባበረ መንገድ የሞሳድ እንቅስቃሴ እንግዲህ ይታወቃል። ይሄ ሳይንቲስት እንደተገደለ ይነገራል። በ2013 ኢራን ከአሁን በኋላ ሳይንቲስቶች አይገደሉም፣ መተማመኛ አለኝ፣ ቀጥር ነፍሰ ገዳዮችን አጥፍቻለሁ፣ ይዣለሁ ግማሹን ስትል ተናግራ ነበረ። ነገር ግን አሁንም አልቀረላትም። ከ8-7 ዓመት በኋላ ይሄ ነገር ተፈጸመና ውዝግቡ በዛም አልተቋጨም። አሁን እየተፈራ ያለው ኢራን የምትወስደው ያጸፋ ምላሽ ነው። እውነት ነው፣ ለእስራኤልም ለሳውዲም ይሄ ነገር ለዩናይትድ አረብ ኤሚሬትም አስጊ ነው። ምክንያቱም የኖርማላይዜሽኑን ጉዳይ ማንሳት እንችላለን። በተለይ ደግሞ የትራምፕ አስተዳደር ቅድም እንዳልነው ወር ከ15 ቀን ነው የሚቀረው የአዲሱ አስተዳደር ሊመጣ። ግን ኢራን በዚህ ወቅት ለምን ጫና በዛባት የሚለውን ነገር ቅድምም ስናነሳው ነበር። አብዝተን ካየ ነው የትራምፕ አስተዳደር ተነስቶ የባይደን አስተዳደር እንዳዲስ ሊተካ ነው። ምክንያቱም የዲሞክራቶች አስተዳደር ከጦር ይልቅ የተለሳለሰ ስለሆኑ ሁሌም ለኢራንና መሰል ሀገሮች ከጦርነት ከማዕቀብና ከሌሎች ጫና ይልቅ ዲፕሎማሲው መንገድ ይመርጣሉ ይባላል። መጀመሪያ ማለት ነው የኦባማን አስተዳደር ማየት እንችላለን። ኢራን ወደ ስምምነቱ ስትመጣ ምን አይነት ነገሮች ቃል እንደተገባላት፣ የዩራኒየም ማበልጸጉ ለሰላም መሆኑ እንደተፈቀደላት፣ ሳንክሽኑ እንደተነሳላት። ስለዚህ የትራምፕ አስተዳደር ባለፉት 4 ዓመታት ደግሞ የሰራባት ከባድ የሆኑ ቀውሶች በአካባቢ አስከትሏል። የዲሞክራቶች አስተዳደር በጆ ባይደን ጊዜስ ቢመጡ ለኢራን ምንድን ነው የሚያደርጉላት ሲባል ደግሞ የሶስተኛው የኦባማ ተርን ነው። የሶስተኛው የኦባማ ተርም ስለሆነ አስተዳደሩ እንደ ኦባማ ለኢራን ይጠቅማል። ስለዚህ ካሁኑ በውክቢያና በጥድፊያ የኢራን ጉዳይ
በተለይ ደግሞ እስራኤል አላማ ብላ በያዘችው ጉዳይ ላይ መጨረስ ትፈልጋለች። ተመልከት፣ የበኩሽነር ባማቻቸው አማካኝነት ከዚህ በፊትም ስናወራው ነበር ዲል ኦፍ ዘ ሴንቸሪ የክፍለ ዘመኑ ስምምነት ላይ ስናመጣ እስራኤልን የማትከፋፈል የኢየሩሳሌምን የእስራኤል ዋና ከተማ አድርጓል። አንድ በለኝ በተለያዩ ጊዜ ደግሞ በስድስት ቀኑ የአረብ እስራኤል ጦርነት ጊዜ አብረው ያልነበሩ ሀገሮች ዛሬ ምን ያህል አብረው እየሰሩ እንደሆነ ማየት ይችላል። ለምሳሌ የእስራኤል አየር ኃይል ሆነ የአየር በረራ ቀጠናው የአረብ ሀገሮች ዝግ ነበረ። እስራኤልን እንደ ሀገር እውቅና አልሰጧትም ነበረ። አሁን ግን የትራምፕ አስተዳደር ማይክ ፖምፒዮ የውጭ ጉዳይ ሚኒስትሩ ይሄን ነገር በሰፊው እየሰሩት ነው። ኖርማላይዜሽኑ ማለት ነው። ከሳውዲ ጋር ተግባብተዋል፣ ተስማምተዋል። ከባህሪን ጋር ተስማምተዋል፣ ከሱዳን ጋር ተስማምተዋል፣ ከዩናይትድ አረብ ኤምሬት ጋር አስማምታለች። እስራኤል በ50 ዓመትና በመቶ ዓመት ልታገኘው የምችለው ትልቅ ጥቅም ነው። በትራምፕ አራት ዓመት አስተዳደር ውስጥ የተገኘውም ይባላል። ከቴል አቪቭ ወደ ኢየሩሳሌም የመጣውም ኤምባሲዋ በዚሁ በትራምፕ አስተዳደር ጊዜ ነው። እነዚህ ጉዳዮች ትራምፕ ለእስራኤል ያመጣው ትሩፋትና በነፊት ሰፊ ነው። ስለዚህ ጆ ባይደን ሲመጣ ደግሞ አሜሪካን ትራምፕ ጊዜ የጠለሸው ስሟ እንዲታደስ ሌላ ስራ ነው የሚሰራው። ስለዚህ እንደውም ሰውየው ይባላል የትራምፕ ያጠፋውን ነገር እየከለሱ ጊዜያቸውን በዛው ያባክናሉ። አዲስ ስርዓት ወይም አዲስ ፖሊሲ ሳይቀርጹ ያ የተበላሸውን እንደተጠበቀውም ላይሰራ ይችላል ነው የሚባለው። እና ከዚህ አንጻር አሁን ደግሞ የኢብራሂም አግሪመንት የሚባለው አረብ እስራኤል የሰላም ስምምነት ማይክ ፖምፒዮ ቅድም እንዳልከው ወደ ቀይ ባህር ዳርቻ የሳውዲ ከተማ ሂደዋል፣ በሚስጥር ስብሰባ አድርገዋል። ለምንድን ነው የመካከለኛው ምስራቅ ግፊት የበዛበት? አሜሪካ መካከለኛው ምስራቅ ላይ ያላትን የኢራቅን ጉዳይ ብቻ መጨረስ የፈለገችው በዚህ ወር 15 ቀን ውስጥ ይሄ ይታወቃል። በቃ በትራምፕ ጊዜ እስራኤል ማግኘት ያለባትን ጥቅሞች በሙሉ በዚህ ወር 15 ቀን ውስጥ ለማግኘት ትልቅ ግፊት አለ። እሱ ላይ እንግዲህ ትልቁ ጥያቄ የትራምፕ አስተዳደር ከ2018 የኢራን የኒኩለር ስምምነት አሜሪካ ወጥታለች ብለው ይፋ አድርገዋል። ነገር ግን እንዴት አስቆማታለው ኢራንን በሚለው ላይ ማዕቀብ በመጣል ነው እያሉ እሳቸው። ማዕቀብ በመጣል ሀገሪቷን እናሽመደምዳለን የሚል መረጃ ነው ያወጡት። ነገር ግን እየወጡ ያሉ መረጃዎች እንደሚያመለክቱት ድሮ ከነበረው በኦባማ ዘመን ከነበረው ዩራኒየም የማበልጸግ አቅሟ በ12 በመቶ እንደጨመረ ነው የሚነገረው የኢራን። አሁን እንግዲህ ማዕቀብም ቢጣል አሜሪካም ከዚህ ስምምነት ብትወጣ ኢራን ዩራኒየም ማበልጸጓን እንደቀጠለች ነው። በኢኮኖሚ ቢባልም እየቻሏት አይደለም። በኢኮኖሚ ምንም ብትሽመደመድም ኢራን የኒውክለር ፕሮግራሟን እንግዲህ እንዳልተወችና አሁንም አጠናክራ እንደቀጠለች ነው እየተነገረ የሚገኘው። ባይደን ወደ ስልጣን እንደመጡ እንግዲህ ይህንን የኦባማን የስምምነት ይመልሱታል ተብሎ ነው የሚጠበቀው። ብዙ ነገሮችን ይመልሳሉ ነው ተብሎ ነው ቀደም ሲል አንተም እንዳነሳው። አሁን እንግዲህ ዙሩን የማክረር ነው። ባይደንም ወደዛ እንዳይመለሱ አሁን ኢራን የራሷን አጸፋ እርምጃ ትወስዳለች፣ ምናልባትም በእስራኤል ላይ። ይሄ ደግሞ ሌላ ጦስ ይዞ ይመጣል። አሜሪካ ለኢራን ለእስራኤል መወገኗ አይቀርምና በዚህ ሲቹዌሽን ውስጥ ችግሮች ይፈጠራሉ። ያ ባይደን የያዙትን እቅድ ማሰናከል ነው። ባይደን ወደ ኦባማው የኢራን ስምምነት ለመመለስ እቅድ ማሳየታቸውንና በይፋ መናገራቸውን ተከትሎ አሁን ውዝግቦችን በመፍጠር ቁርሾን በመፍጠር እስራኤልም የማፈልገው ጉዳይ ነው። አሁን አሜሪካ ወደዛ ስምምነት እንዳትመለስና እሱን የማደናቀፍ ስራ ነው በስፋት እየተሰራ ያለው። ሰሞኑን ብዙ ነገሮችን ልንሰማ እንችላለን። ከዚህ ጋር ተያይዞ የእስራኤል ባለስልጣናትም እንግዲህ አጸፋዊ ምላሽ ኢራን ልትወስድ ትችላለች እና ጥንቃቄ ማድረግ አለብን እያሉ ይገኛሉ። ኢራን አጸፋዊ እርምጃ ከወሰደች ደግሞ እስራኤልም በዛው መልክ ሁለተኛ አጸፋዊ እርምጃ ልትወስድ ትችላለች። የቃሲም ሱሌማኒ ግድያን ተከትሎ እንግዲህ ኢራን በአሜሪካ ወታደራዊ ኃይል ላይ ጥቃት እስከ መፈጸም ካምፖች ላይ በኢራቅ የሚገኙ ካምፖች ላይ ጥቃት እስከ መፈጸም ደርሳለች እና አሁንም እንደዛ አይነት ነገሮች ሊፈጸሙ ይችላሉ እና ያ ነገር የባይደን እቅድ እንዳይሳካ ከፍተኛ አስተዋጽኦ ያበረክታል ተብሎ የተነሳ ነው። በአጠቃላይ ውጥረት በመካከለኛው ምስራቅ እየነገሰ ነው የመጣው። ምናልባትም ማሲ እስራኤል ላይ ከሚጠቃው ጥቃት ወይም እስራኤል ላይ ይደርሳል ከሚባለው ጥቃት በላይም የዩናይትድ አረብ ኤምሬት ሰላም መሆኗን ልታረጋግጥ አትችልም። ሳውዲ ሰላም መሆኗን ልታረጋግጥ አትችልም። ምክንያቱም አብረው እየሰሩ ነው ለእስራኤል
ለኢራን እስራኤልም ሳውዲም ዩናይትድ አረብ ኤምሬትም ባህሬንም አንዱ ነዋል። ስለዚህ በቀጠናው የሚገኙ አገሮች እንደመሆናቸው መጠን የላላውን የዲፕሎማ የላላውን የሴኩሪቲ ሀገር መርጣ ጥቃት ልታረግ ትችላለች። ምክንያቱም አሁን እንደነገርኩ በአረብ ዓለም ይደረጋሉ ተብሎ የማይታሰቡ በትራምፕ ዘመን የተደረጉ ጉዳዮች አሉ። የኢብራሂምን አግሪመንት ማንሳት እንችላለን። በአሜሪካ ቀናባሪነት የክፍለ ዘመኑን ሰላም ስምምነትም ማንሳት እንችላለን። ከዛ ውጭ ኢራን ለዌስተርኖች ወይም ደግሞ ለምዕራባውያኖች አንድ ጥሪ አቅርባ ነበር። ይሄ ጥሪ ደግሞ እንዲያልቅ ነው። ምክንያቱም ደግሞ ይሄ ማላይን ቢሄቪየር የሚባላል አሴ የማላይን ቢሄቪየር ሰይጣናዊ ባህሪ ወይም ደግሞ ተንኳሽ አካሄድ የክፋት መንገድ ይባላል የማላይን ቢሄቪየር። ስለዚህ አውሮፓውያኖች በኢራን ላይ አሁን እስራኤል ጋር ከገጠማት ፍትጊያ ከሳይንቲስቱ መሞት ሌላ ትልቁ ጉዳይ ደግሞ አውሮፓውያኖች ለዓለም በእስራኤል በኢራን ላይ የፈጠሩ ስዕል መስተካከል አለበትም ብለው ያስባሉ። ምክንያቱም ይሄ ማላይን ቢሄቪየር አንድን ሀገር ውግዝ አሪዮስ አድርገ ስለ ያገር በተለያዩ ህዝቦች በተለያዩ ሀገር ህዝቦች የጥላቻ መንፈስ እንዲስተናገድባት ካለ ስራዋ ይሄን ሰራች እንዲባል ትልቅ ትኩረት አድርገው እየሰሩብን ነው። ስለዚህ ይሄ እንዲቆም እንፈልጋለን ይያሉ ነበር ትናንትና የውጭ ጉዳይ ሚኒስትር ዛሪፍ ሸሪፍ ማለት ነው። ይሄ ማላይን ቢሄቪየር ደግሞ የሚቃጣው ወደኛ ከጀርመን ከፈረንሳይ ከእንግሊዝ የጥላቻ አመለካከታቸው እንዲያራግፉ እንፈልጋለን። ኢራን ወደ ስምምነት መምጣት አትችልም። ይሄንን የጥላቻ ባህሪያችሁን በኢራን ላይ የምታሳዩትን ጥላሸት የመቀባት ሀገሪቱን እንድትገለል የማድረግ ስራን ካላስወገዳችሁ ምንም በያዙት አቋም ሊቀጥሉ ይችላሉ ማለት ነው። ይሄ ዩራኒየም ማበልጸጉንም ኒውክሌር አጥፍተን ንጥፋ አይነት ነገር ሊካሄድ ይችላል። አውሮፓውያኖች በዚህ በኩል በእስራኤልና በአሜሪካ እየተመሩ በኢኮኖሚ እያደቀቋት ነው። በዚህ በኩል ደግሞ የምዕራባውያኖች ሀገር እንደ ኢኮኖሚ ማዕቀቡም ውስጥ እንዳለበት ሁሉ ደግሞ ይሄ መጥፎ የሚባለው ከኢኮኖሚው በላይ በዓለም ህዝብ ዘንድ ጥላቻ እንዲነክስባት ህዝቦች በሰላም ወጥተው እንዳይገቡ የትኛውም ሀገር ሂደው እንዳይሰሩ በጥላቻ የምንታይበት ባህሪ ስለሆነ የማላይን ቢሄቪየር መቆም አለበትም ሲሉ ነበር ጠቅላይ ሚኒስትሩ ትናንትና በተለይ ደግሞ አጽንኦት ሰጥተው። መልካም እንግዲህ የተከበራችሁና የተወደዳችሁ የፕራይም ሚዲያ ተከታታዮቻችን ሳምንታዊው የፕራይም ትንታኔያችን በሁለት ርዕሰ ጉዳዮች ላይ ቆይታ በማድረግ እንግዲህ የዛሬው ፕሮግራማችን በዚሁ ሊጠናቀቅ ነው። ዘላለም መሉና እኔም ማሳየናቸው ክፍሌ የፕራይም ትንታኔን ይዘን በየሳምንት ወደ እናንተ እንደርሳለን። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ የምንደርስ ይሆናል። እስከ ሳምንት መልካም ሳምንት።